አሁን መጠየቅ እንፈልገው ነገር አንተ ኢኩሚኒስት ነህ ወይስ አይደለም? ምክንያቱም የሃይማኖት ሴንስ ስላለው ተነሽና የኦርቶዶክስ እምነትን ታጠኝና አንዳንድ የሚገርሙ ነገሮችን ታገኛለሽ። አው ለካ እንደዚህ ነው እንዴ እላለሁ። ለካ ይሄ ነው እንዴ ብዬ አፕሪሼት አደርጋለሁ፣ አደንቃለሁ፣ እገረማለሁ። እኛ ልበል አሁን ግራ ነው እኮ እናንተ። አው እኛ በእኛሰል እኔ ማቃ አንተ ቸርች ቆመ ስታስተምር ለምን ትብኛላችሁ? እኔ ሰው ያለኝን አይደለሁም ብላ አንድ ሰው ሚድ ነው ጴንጤ በመሆን ብቻ ነው ካለን ከመቶ አመት በፊት የነበሩ ኢትዮጵያውያን በሙሉ ሲኦል ገብተዋል። አሁን ብትሞት አንተ ሲኦል ነው የምትወርደው ወይንስ መንግስተ ሰማያት? እሺ ግን ማርያም ይየንም አግኝታት አይታት በህልም በራይ አግኝታት ታቃለህ አይደል? ታድለ ጠቅላላ ኦርቶዶክስ ውስጥ ባይዘው የተሰራው ነገር ጠቅላላ ከመጽሐፍ ቅዱስ ይወጣና እንዶም ከሌሎች እምነቶች በተሻለ ካልቸር አርገውት ቀን መድበውለት የክርስቶስ ኢየሱስን ነገር ነው የሚያከብሩት። ካቶሊክ ካልሆን ካለ ገሃነም ትገባለህ። በኢየሱስ ስለልኩትነ ከማህረንም እንደማን ነው ብቲ ሶማሌ ነው የሚመጣበት። ለቀዳማዊ ኃይለ ሥላሴ ያስተረጉም ነበር ሶማሊኛ። የንጉሳዊ ቤተሰብነት ከድሮ ጀምሮ ነው ማለት ነው የሚነካካሽ አይደል? እኔ ኦርቶዶክስ ልሆን አልችልም። ስትወልድ ድንግል ነች፣ ከወለደችም በኋላ ድንግል ነች። ከዮሴፍ ጋር ግንኙነት አልነበራት፣ እንደ ባልና ሚስት አይደለም የኖሩት የሚል አስተምህሮ አለ። እኔ ይሄኛውን ነው የምቀበለው። ከወንጌላውያን ውጪ ያለው በሙሉ ኦርቶዶክሱ ካቶሊኩ መጥቶ ወንጌላዊ እምነት ክርስቲያኒትን እስካልተቀበለና ጴንጤ እስካልሆነ ድረስ ሲኦል ይወርዳል። ስለዚህ አሁን ድንግል ማርያምን ጸልይልኝ ብላት አጸልይልህም ነው የምትይኝ? ጭራሽ አትሰማኝ ወይስ አትጸልይልኝ? እኔ አሁን እዚህ ላይ እውቀት የለኝም የተጻፈ የመጽሐፍ ቅዱስ ቃል ስለሌለ የምታምኙን ነገር ይል። እኔ የማምነው ምን እንደሆን ልንገርህ። ጸልይልኝ ብላት ትጸልይልኛለች? አትጸልይልኝ? አሁን እኔ አስቱ ያንቺን እናት ወይዘሮ አልማዝን እሜቴ ማለት ከቻልኩ፣ መውደድ ከቻልኩ፣ ማክበር ከቻልኩ የጌታን እናት ቅድስት ማርያም ደጓል ንጹሃን ሮሮሃን እናቴ እመቤቴ ብለት ጥቆት። እሺ እንታ። ስለዚህ ታልቃ ይቅርታ አድርግልኝ። እሺ የተከበራችሁ ተመልካቾች እንዴት ናችሁ? ጣፋጭ ወግ የተሰኘ ፕሮግራሜን ይዤላችሁ ቀርቤያለሁኝ። በዛሬው ዕለት እንግዳ አርጌ ይዤላችሁ የቀረብኩት ማን እንደሆነ ብታውቁ በቃ ምን ብዬ ልንገራችሁ። እና በጣም ወዳጄ የሆነ ሰው ነው፣ በጣም ነው የምወደው ማከብረው። ከዛ የሆነ ጊዜ በሀሳብ ሜዳ ላይ ስንሄድ ተጋጨንና ተጣላን። ስለዚህ በቃ ከነጸባችን ነው የመጣ ነው። እና ማን ይመስላችኋል የዛሬ እንግዳዬ? ዶክተር ወዳጄነህ መሃረን ነው። እስቲ ምን እንደምትሉ ያለው እናንተ ራሳችሁ። ደህና ነህ? ደህና ነሽ? የምን አስቱዬ ነው? እንዴት ነሽ? አይቻልም፣ እኔ ተጣልቻለሁ። እኔና አንቺ ቴክስት እንደራረጋለን ብዙ ጊዜ እና ቴክስት አረግ ምን ብዬ ነው የምጠራሽ? እያቆለማመጥክ ምን ብዬ ነው የምጠራሽ? አስቱዬ። ሌላስ ምን ነበረ? ምን ልሻለሁ? እኔ እንጃ ተሳላለኝም። በመጽሐፍ ቅዱሷ አስቴር ምንድን ነው የምልሽ? ንግስት አስቴር፣ ኩዊን አስቴር፣ ኩዊን ኤስተር፣ ኩዊን ኤስተር፣ ንግስት አስቴር ብዬ ነው የምጠራሽ። አይደለም ነው አይደለም? እና እሺ፣ እና ምን ይጠበስ አሁን? እነሱ ስላልከኝ አልጠላ። እንደዛ የምትባይ ሴት፣ እንደዛ በክብር የተያዝሽ ሴት ድንገት ተነስተሽ እንደዛ ወዳጄ በሚዲያ ላይ ስትወርጅብኝ ሳይ ምንድን ነው እሱ? ምን ሆነሽ ነው? እና እኔ አንተን አይደለም የተጣላሁት፣ ሀሳብህን ነው። እኔን አትነግሪኝም እንዴ? ስልክ ተደዋውለን አሜሪካን ልትሄድ ስትል እንደውም ምን አልኩህ? አንተ አሁን የገባህበት ግሩፕ ላይ ከነ ዳጊ ጋር የምትሰራው ነገር ላይ ከነ ዳዊት ድሪምስ ጋር የምትሰራው ነገር ላይ አወራን መጀመሪያ እና
እንደምን በጣም አንድ ፕሮግራም በካፈል ደስ ይለኛል እናምን አልኩና ግን ሰው ያነሳባችሁ ያለ ጥያቄ አለ በብዛት ሶ መልስ ብሰጡ እኮ አሪፍ ነው ዲፌንድ ብታረጉ አሪፍ ነው ዝም ማለት እንደመስማማት ይቆጠራል አልኩህ ከዛ ደግሞ አንተ የምትሰራቸው ሐሳቦች ዶክተር አብይ እንደሚነግርህ የውጪ ሚዲያዎች ያወሩት ስለነበር እሱ ነግሮት አይደለም ግን ደግሞ የኮሙኒስት ነኝ ብሏል የሆነ ሰዓት ላይ አልኩኝ ከዛ ነገርከኝ ኮሙኒስት እንደዚህ እንደዚህ ነው አልከኝ ከአሜሪካ ስመጣ እናወራለን አልከኝ ከዛ በኋላ ሄደህ ቀጥታ እንትና ጋ ደውለህ ተክላይ ሞኑ ታዳደ ጋር ከሱ ጋር ሰራ ፕሮግራም ነው ይደውል አይደለም ጋብዘኝ ነው ተክላይ ሞኑት እሱ ራሱን ይጋብዘህ ራሱ ከመሄዴ በፊት ጋብዘኝ ከዛ ስመለስ አንዳንድ ነገሮችን ማስረዳት እንዳለብኝ ስረዳ ከተክላይ ሞኑት ጋር እናወራ አንቺ ኮል ጠየቅሽኝ እኔ የኛ ሚዲያ ስታፍ ደውሎልህ ነበር አንድ ሰው ከዛ በኋላ ፈቃደኛ አልነበርክም ከዛ ሙሉ እኔ እናንተ እናወራው የነበረውን ሐሳብ እዛ ሚዲያ ላይ አውርተዋል ኦኬ ሶ አየሁትና ኦኬ በቃ ሐሳቡ እዛ ላይ ተብራርቷል ብዬ ትቼው ነበር ከዛ ሌሎች ሰዎች ያን ፕሮግራም ያዩ ግን የሰጡት ሪአክሽን ምናምን እንደገና ደግሞ ይሄ ኮሙኒስት የለም እኮ ኮሙኒስት አለ አለች አልከኝ እንዴ ብዬ ሰርች ሳደርግ ኮሙኒስት የሚል አለ ኮሙኒስት ሰውየው ነው ወጣ ኮሙኒዝም የሚለውን እንቅስቃሴ የሚያምነው ሰውዬ ወይ የሚያራምደው ኮሙኒስት ነው የሚባለው ኮሙኒስት ኦርቶዶክስ ኮሙኒስት ካቶሊክ ኮሙኒስት ፕሮቴስታንት ብለው የሚሄዱት ሞር እንደውም ከግብረ ሰዶማውያን ጋር ግንኙነት ያላቸው ሰዎች የዚህን አስተሳሰብ የሚቀበሉት በቃ ሐሳባቸው እንዲህ ሲሆን ነው ምናምን ነገር ብዬ ብቻ ፕሮግራም ሰራሁና ይሄ ለትውልድ ጠቃሚ ያልሆነ ነገር ካንድ ከመወደው ከማከብረው ሰው እንዴት ይመጣል? ይሄን ሐሳብ የሚያራምድ ለምን ልጅ አይሆንም? ለምን እናት ያትሆንም? አልምራችሁም ብዬ በቃ ጨፈጨፍኩ ማለት ነው። ጨፈጨፍሽ? የማዘር ስም ማን ነው? አልማዝ አላዬ። እግዚአብሔር ይባርካት። የተባረከች ሴት አንቺ አልኳት ስለምወደው። አዎ ወጣት ነሽ ለነገሩ እሱ። ነው? ወይዘሮ አልማዝን እግዚአብሔር ይባርክልኝ ትልቅ አቤት አቤት ግሰው የኔ ድርባባ እግዚኦ እንደዚህ ነው አምትፎግረው በቃ ሰው እንዳይል እሷንቻ ተከራከረችልኝ አዎ ትናገሪውናልሽ ለምን ሁሌ ሳደንቅ ስለምታይ ፕሮግራም እንደተሰሪና ብላስ እኔ እሱን ስለሰማው ያንቺን ኢንተርቪው ሰማ የሷን ሰማሁና ያልማዝን አየሁና ከዛ ያንቺም ደሞ ስጀምሪ ወዳጅ ነው በቃ በወዳጅ ላይ ፕሮግራም መስራት በጣም ይከብዳል ምን ብለሽ ነው ጀመርሽ? ውይ በጣም ነው ይከብዳል። ከዛ በኋላ ያለው ከባድ ቢሆንም ግን አላመመኝ። የወዳጅ ዱላ። አዎ ይላል እኮ የወዳጅ ማቁሰል የታመነ ነው ይላል። ሌላ ቦታ ላይ ደግሞ ትዝ ይልሻል ይሄ እጅህ ላይ ያለው ቁስል ምንድነው ብለው ጠየቁት። ይሄማ ወዳጆቼ ጋር የቆሰልኩት ቁስል ነው አለ። ግን አልቆሰልኩም ምን ይላል? ማጌታ ነው እንደዛ አለ። መጽሐፍ ቅዱስ ላይ አለ ሚል ከሰው ወዳጆቼ ላይ ቆሰልኩት ያለው ማን ነው? እሱማ ፕሮፌሲ ነው የብሉይ ኪዳን ላይ ያለ የዛኛው። አዎ እኔ አይ እኔ ጀድርስ አይደለም ያለቀው ያቆሰልኩት ዋ ነገሮች መግቢያ አሁን ወይዘሮ አልማዝ አለይ መልካም ሴት የሷን አስተያየት ባልሰማ ኖሮ ሲያትል የምትኖሪው እነሆ ወዳጄ ነው ያወጋከሰሽ እንዴት ስለዚህ ያስቀምጣት ነክዩ ተብለሽ ነው ስለዚህ ተልካ እኔም አትፈልግልኝ እሺ እሺ ተቀብያለሁ እኔም ይቅርታ ለምሳሌሽ ይቅርታ እንጠይቅሽ ከተክልዬ ጋር ያረግነው ቃለ መጠይቅ ላይ እኔ ያነሳሁሽ በፍቅር ነው ልክ ሳነሳሽ አስቱዬ ደግሞ ታውቃለህ የዋህ ልጅ ቀነች አልኩ ለኔ የዋህና ቅን ፖዚቲቭ ነገር ነው ምክንያቱም ጌታ ራሱ አይ ኮሙኒስት የለም የሚለው ቃል ያናደደኝ መጣለ እና አስቱ እሱም ስላንቺ ውበት አነሳ ምን አለ ፎጋገራችሁኝ ነው አንተናለን በቃ ደሞ ወነታችንን አሁን ለምሳሌ ጸጉርሽ ሂማን ሄር ነው ጸጉሪ ሂማን ሄር አይደል እንዴ አዲስ አበባ ነው የራሴ ነው የራስሽ ነው እግዚአብሔር ይመስገን አሜን ፎር ቼንጅ ይሄን ማግኘት በጣም ጥሩ ደስ ይላል እና ስለውበት ሻወራን ቀነች የዋህ ነች አልኩኝ ከአዲስ አበባ ዩኒቨርሲቲ ማስተርስ ዲግሪ ያለች ሴት እኔ ተማርኩበት ትምህርት ቤት ነው ሁሉንም አብዛኛውን ትምህርት ቤት አንበሳው ያለበት ግቢ አዎ
የቲያትሪካል አርት ነው የሰራሽ? ያ እንዴት ነው አንደርማይን ማረግሽ? የማውቀሽ ጓደኛዬ ምን ጻጻፍ ተገናኝተን ምን አወራ? ሌላ ሰው እንደዛ አስመስሎብሽ ሊሆን ይችላል ዲክላይን ትንሽ ዝቅ ያረኩሽ ግን በፍጹም አልነበረ እና እንደዛ ሚስ ኢንተርፕሬትድ ስለሆነ ከዛ ገባሽና አንቺ ደግሞ ያነሳለሽ አየሁት የሚገርምሽ ነገር በዛው ሰሞን የኔ ወዳጆች የምላቸው ሰዎች ወርደውብኝ ነበር ጌታው አው ምንድነው እስከ አሁን ሲልቨር ስፕሪንግ ጸዲ ሞገስ የምትባለች በጣም ወዳት ሴት የሆነ ሰው በኔ ስም ከፍቶ ትዊተር ይጽፋል ከዛ ፌስቡክ ላይ ወጣ ሙሉ ጫርጋ ሰደበች ከዛ ጸዲ የኔ ትዊተር አካውንት አይደለም ደበኔትስም የተከፈተ አካውንት ነው በየጌቱ ላይ ሁሉ ያወጣውት ለቁላት ይቅርታል ጠይቀች ከዛ ምን እየተካሄደ ነው እዚህ ዓለም ላይ ብዬ ከዛ ይቀርብ ሰዎች እንደዛ አይነት ነገሮች ነበሩ ከዛ ግን ያንቺን አየሁት ፖይንት አለሽ አሁን ኢኩሜኒስት የሚለው ማንኛውም ኢዝም ካለ ኢስት አለ ምን ማለት ነው ሶሻሊዝም ካለ ሶሻሊስት አለ ኮሚኒዝም ካለ ኮሚኒስት አለ የትኛውንም ኢዝም ካመጣሽ ኢስት አለ ስለዚህ እኔ አሁን የኢኩሜኒስት የለም ያልኩበት ኢኩሜኒስት የሚል ቃል ዲክሽነሪ ላይ የለም ወይም ጉግል አያውቀው ማለት አይደለም ኢኩሜኒዝም አለ ኢኩሜኒስት የሚል ቃል አለ ግን እኔ ኢኩሜኒስት ነኝ ብለው እኔ ኢኩሜኒስት ነኝ ብለው የሚከተል ግሩፕ ሃይማኖት አለውቅ እኔ ማውቀው ሃይማኖት የለም በዛ ደረጃ ያለ ከዛ እኔ ደግሞ አባል ይሆንኩ ለዛ ነው ኢኩሜኒስት የለም ማለት በዛ ሴንስ ነው እንጂ አንቺ ተሳስተሻል ገሊለ ነገር ነው ያወራች ወይ እንግሊዘኛው አልገባትም ማለት አልነበረ አይ በሱ ብቻ አይደለም ይሄ ኩሚኒስት እና ኩሚኒዝም የሚለውን ነገር የዛሬ 6 አመት አካባቢ ያነሳው ሐሳብ ነበርና እኔ እንደዛ ነኝ ነበር ያልከው የዛ ሰዓት ላይ ኦኬ ወቅቱ የዛና አስተሳሰብ ለምን እንዳራመድኩ ወይ ለምን እንዳልክ አንተ ነህ የምታውቀው ምክንያቱን ያን ነው ማወቅን ፈልገው የነበረው ግን አሁን መጠየቅን ፈልገው ነገር አንተ ኩሚኒስት ነህ ወይስ አይደለም ምክንያቱም የሃይማኖት ሴንስ ስላለው እና አሁን ደግሞ በመረጃ ያቀረብነው ፖፕ ፍራንሲስም የተናገሩት የአዲሱ ዓለም ሃይማኖት ነው የሚለው ሰዎች ጉግል አድርገው ማየት ይችላሉ እዚህ ሀገር ክርስቲያኖች ብቻ ተሰብስበው ሊሆን ይችላል ሊሆን ወቅት ላይ ቢሮ ሊኖራቸው ይችላል ውጭ ሀገር ግን በጥንቆላ 12 ላይ የተሰማሩ ኤኒ ይሄ የእምነት ነገር ያላቸው ከሙስሊሞች ጋር ከክርስቲያኖች ጋር ሃይማኖት ብቻ ያሉ ነገሮችን ጠቅላላ አንድ ላይ አድርገው ነው ይሄንን ነገር የሚያካሂዱት የሚጠቅሱት ቃልም መልካም ይመስል ነው ስምምነት ጓደኝነት ወዳጅነት እንደዚህ የሚል ነገር ነው ዴስቲኒው ግን ሰዎችን አንድ ላይ አድርጎ እምነታቸውን አስጥሎ ያንድ ዓለም ሃይማኖትን እንዲቀበሉ የሚያደርግ መንገድ ነው ከሚል እሳቤ ተነስቼ ነው እኔም ወደው ማደንቀው ወዳጄ ይሄን አስተሳሰብ ፕሮሞት ማድረግ የለበትም ማለት የለበትም ከኢትዮጵያ ሰማይ ስርና አንተ ኩሚኒስት አይደለም ባጭሩ እኔ ኩሚኒስት አይደለሁ ምንድነው እኔ ክርስቲያን ነኝ እምነቴን ከሆነ መጠይቀኝ እሺ ክርስቲያን ነኝ ክርስትናዬ ግን ትንሽ ለየት ሊል ይችላል ለሰዎች ያስቸገረ ይመስለኛል ግን ላስረዳ አሁን እኔ ከፐርሰናሊቲ ልጀምር እና ላስረዳሽ እንትና አለ ይሄ የመሸረብ ነገር ውቭን የመሆን አይነት ፐርሰናሊቲ አለ ከማንነት ልጀምርሽ ከዛ መጣለሁ ወደ ሃይማኖት እኔ ብሄሬ ምንድነው ተብዬ ብጠይቅ ልክ እንደዚህኛው ግራ ላጋባሽ ይችላል ለምን በይኝ አባቴ ጅጅጋ ተወልዶ ነው ያደገው የጅጅጋ ሰው ነው አባቴ ወላጆቹን በጊዜ ስላጣ ያሳደጉት ሶማሌዎች ናቸው ደምበኛ ሶማሊኛ ተናጋሪ ነው ጓደኞቹ ካደገ በኋላ ጓደኞቹ ሶማሌዎች ናቸው እነ መሐመድ ኦክሰድ የሚባሉ እንደዚህ የሆኑ በሙሉ አብራደጎቹም ሶማሌዎች ናቸው ቤስት ፍሬንዶች የሚላቸው ሶማሌዎች ናቸው ወንድም የሚላቸው ሶማሌዎች ናቸው ኦኬ ጥሩ አሁን ሳይኮሎጂካል ሜካፑን ያባቴን ብታይ በህይወት የለም ድሮ ነው ማንነቱን ሳይኮሎጂካሊ ብትመለከቺ ሶማሌ ነው
ማህረነ ምንዳ ማን ነው በቲ ሶማሊ ነው የመጣበት ለቀዳማዊ ኃይለ ሥላሴ ያስተረጉም ነበር ሶማሊኛ ነው የንጉሳዊ ቤተሰብነት ከድሮ ጀምሮ ነው ማለት ነው የሚያካካሽ አይደል እሺ ነበር ኃይለ ሥላሴ ያና ቀጽ ኃይለ ሥላሴ ስለሚወዱት ያቀርቡታል ፊታውራሪ ያርገውታል ግን ሲያድግ እሱ ሶማሊ ሆኖ ነው ያደገው እሳቸው ዘ ሲሄዱም ያስተረጉምላቸው እሱ ነው ቀጥብለሽ ደግሞ ሄደሽ ቢሄሩን ፈልፍለሽ ብትሄጂ አማራ ሆኖ ታገኛለሽ ኦኬ እሱ ግን አማራኛ አይደለም አማራ ሆኖ ታገኛለሽ ጥሩ እሱን በዚህ ያጅልኝ ሶማሌ አማራ እናቴ ጋር እንጣ እሺ እናቴ ድሬዳዋ ነው ተወልደደችው እና የአብዛኛው ዘመኗን የኖረችው ሐረር ነው psychological makeup on ከተመለከትሽ በዛ በአምሮዋ ላይ ያለው ማንነት ሐደሬ ነው ወይም ሐረሪ ነው ኦኬ ሐረሪ ነው ዳስ ታረግ ነበር ዳስ ታውቂያለሽ ያ እሺ ዳስ ታረግ ነበር ድሪያ ታረጋለች ድሪያን የምታረገው ዳስ ታረጋለች እጇን እንሶስላ ትቀባለች ከተንበሪውን ክፈቱ ትላለች በሩን ክፈቱ ትላለች የውጭ በር ነው ከተንበሪ የውጭ በር ነው ከተንበሪ የውጭ በር ነው ኦ ናይስ ከዛ ኪትሊውን ጣጂው ትላለች ኪትሊ እንትን ነው ሻይ ማፊያ ነው ኦ እሺ ከተንበሪ ኪትሊ ይሄ ምንድነው ጥቅል ጎመን ለማለት ኮሩምባ ገስተሻል ኦላላ ኮሩምባ ስለዚህ ዳስ አርጋ ድሪያ አድርጋ ጆን እንሶስላ ተቀብታ የሐረር ቃዎች በሙሉ የሐረሪ ቃዎች በሙሉ እንትኖቹ መሶቦቹ ምኖቹ እንደዛ ሜንታሊቲዋ ሳይኮሎጂካል ሜካፕ ሐረሪ ነች ሐረሪ ነች ዘሮን ፈልገሽ ከሄድሽ ኦሮሞ ቤተሰብ ታገኛለሽ። አሁን እኔ እነዚህ አራቱ በኔ ህይወት አሉ ማለት ነው። ቤታችንም ውስጥ ነበር ያባቴ ሶማሌነት አለ አማሮቹ አሉ በእናቴ ሐደሪዎቹ ሐረሪዎቹ አሉ ኦሮሞቹ አሉ እነዚህ ተገምደዋል። እነዚህ እርስ በርስ የተጋመደ ማንነት ነው ያለኝ አንቺም እንደዛ ይመስላል። እንደዚህ ተገምዶ አሁን ያለኝ አማራጭ እኔ አይገባኝም። እንደው አማራ እንደዚህ ከዛ ኦሮሞ ከዛ እንደዚህ ሲባል አላውቀው ተነግሮንም አናውቅ። ድሮ ኢህአዴግ ሲገባ ነው ትምህርት ቤት ዩኒቨርሲቲ ነበርኩ እኔና አንተ ግን ብሄር ምንድነው አንተ ግን ምንድነው የተባባል ነው የዛ ጊዜ ነው። ስለዚህ እንደዚህ የተገመደ ስለሆነ በኢትዮጵያዊነት ነው መመላለሰ ከኢትዮጵያዊነት ደግሞ አልፎ አፍሪካዊነት ማሰብ። ስለዚህ እኔ አሁን ብሄር አይገባኝም ኢትዮጵያዊነቴ ነው የማውቀው። እንደውም ብዙ ጊዜ አፍሪካዊ ነው የምለው ምክንያቱም አሁን አሜሪካ ትሄጂና ከየት ነህ ይሉሻል ኢትዮጵያ ትሄጃለሽ አንዳንዶቹ አያውቁም ኢትዮጵያ የት ነው ሲል ኢስት አፍሪካ ሲል አፍሪካ ነው የሚሉት። ስለዚህ አፍሪካ ነው የምለው ደስ የሚለኝ አይደንቲቲ እንደውም አፍሪካ ነው። ስለዚህ ብሄሬ እንደዚህ እርስ በርሱ የተያያዘ ነው የተገመደ ነው። አንድ በይ ትምህርቴን ስታይ ብዙ ጊዜ እኔ ህክምና ዶክተር ነኝ ጥቁር አንበሳ ነኝ የተማርኩት ሜዲካል ዶክተር ነኝ ህክምና ተምሬ ከዛ ብዙ ጊዜ የሚደረገው ምንድነው ባንዱ ስፔሻላይዝ ታደርጋለሽ ወይ ባይን ወይ በቆዳ ወይ በህፃናት ወይ ባንዱ ነው ስፔሻላይዝ የምታደርጊ። እኔ ሜዲሲን ተማርኩና ሜዲካል ዶክተር ሆኜ ከዛ ተነስቼ 6 ኪሎ ገባሁ ቆይቼ ከግራጁዌት ካርክ ያገልግሎት ስራም ከሰራው እዚ ጉድ ሼፐርድ ሰራ ነበር ከዛ ሳይኮሎጂ ገባሁ 6 ኪሎ ሄጄ በሳይኮሎጂ ኤምኤ ሰራው ማስተር ሳይንስ ሰራው ካውንስሊንግ ሳይኮሎጂ ከዛ እንደገና እዚ ኢንስቲትዩት ኦፍ ፓቶባዮሎጂ ይባላል አዲስ አበባ ዩኒቨርሲቲ አለ እዛ መጣሁና ትሮፒካል ሜዲሲን ሰራው ኤግስ ሄድኩና ቴዎሎጂ ሰራው እስከ ፖስት ግራጁዌት ዲፕሎማ ድረስ ነው ሰራሁት ከዛ ወደ ማስተርስ አፕግሬድ ያደረኩት። ይሄም የተገመደ ነው እዚ ጋር ሳይኮሎጂ አለ እዚ ጋር ቴዎሎጂ አለ እዚ ጋር ህክምና አለ ይሄም ውቭን ነው ቨርሳታይል ነው ቨርሳታይል ቆንጆ ቃል አመጣሽ በጣም ነው መሰለኝ እዚህ ነው ከመጣሽ ትምህርቴ እንደዛ ነው እንደዛ የተገ ቨርሳታይል ነው። አሁን የምሰራውን ስራ ብታይ
عندهم كونسلتنسي جمري اكلكتيك نالكوت اكلكتيك انتر لاي فيسبوك لاي وطو عندهم دوتو وي الكتريك بيام ببيو نبر سيلي نبر اكلكتيك مالكن كزي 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 يتوت عطا مالتن لمسالي بكونسلنج سايكولوجي لاي متكتيو كونسلنج تكنيك سوست سكول اوف توت عالو psychodynamic school of thought alle humanistic existential school of thought alle cognitive behavioral school of thought alle ስለዚህ አንድ ሰው አንዱን ስኩል ይከተላል ለምሳሌ psychodynamic school of thought የሚከተሉአሉ humanistic existential school of thought የሚከተሉአሉ cognitive behavioral የሚከተሉአሉ ከሶስቱም ካውጣጣሽ ግን ከሶስቱም school of thought ካውጣጣሽ eclectic ነው የምትባለው በእንግሊዘኛ ነው እንግሊዘኛ ነው ኦኬ eclectic እንዘኛ ነው የተውጣጣ ማለት ነው ናይስ አሁን ያስቸገርኳችሁ ነው የሚመስለኝ ያስቸገርኳችሁ ሃይማኖቱ ጋር እንደዛረኩባችሁ አዎ የብሄር ጋር እኮ ችግር የለብንም እኔም ጋር ያለ ነገር ነው ብዙ ኢትዮጵያውያን ጋር ነው ባይዘው ይሄ ነገር ያለው ደስ የሚለው እግዚአብሔር እንዲህ ያጋምዶናል አንዱ አንዱን መነጠል እንዳይችል አርጎ ሃይማኖት ላይ ግን ብዙ ጊዜ ሁላችንም ጀስት አንድ ሃይማኖት አለን የምንለው አለ በጣም ጥሩ ጥያቄ ልጠይቅሽ ሐዋርያው ጴጥሮስ ሃይማኖት ምንድን ነበር የጌታ ኢየሱስ ክርስቶስ ተከታይ ክርስቲያን ክርስቲያን ጳውሎስስ ክርስቲያን ክርስቲያን ያ ዮሐንስስ ክርስቲያን እኔ ክርስቲያን ብሆንስ እኔ ረጅም ጊዜ እንደዛ ነበር የምለው ለምሳሌ ጴንጤ ከሆንኩ በኋላ የህብረተሰባችን ከኦርቶዶክስ እምነት ወጥቶ ጴንጤ ብሎ ስለሆነ የሚጠራው ወንጌላውያንን ጴንጤ ጴንጤ ሲሉኝ እኔ ክርስቲያን ነኝ ይላል ኦርቶዶክስ ወይስ ምን ሲሉኝ አይ ሐዋርያት ክርስቲያን ከሆነ የተባሉት ትክክለኛው እኮ የክርስቶስ ተከታይ ስም ክርስቲያን ነው ልነበር ፋይናሊ ግን ወፍ እንዳገሯ ትጫዋለች አይደለ ጴንጤ የሚለው ለስድብ ይጠቀሙትም ደሞ ወገድም በደንብ ልይት ለማለት ስለሆነ በቃ ፕራውድሊ እኔ የክርስቶስ ነኝ በክርስቶስ ነኝ ጴንጤ ካላችሁኝ አሜን ነኝ ይላልው በቃ አለቀ እኔ ደሞ እዛ ጋር ነው ቆምኩት በቃ ክርስቲያን የሚለው ጋር ነው ቆምኩት ዲቪዥኖቹ ሳይመጡ ኢስተርን ኦርቶዶክሲ ከዌስተርን ካቶሊሲዝም ሳይለያይ ፕሮቴስታንቲዝም ከካቶሊሲዝም ሳይወጣ የነበረው ኦሪጅናል ፖለቲካ ያልገባበት ፓወር ስትራክል ያልገባበት የሰዎች ሐሳብና ትራዲሽን ያልገባበት ኦሪጅናል ክርስቲያኒቲ አለ ኦኬ እኔ እሱን ነው የምለው ራሴ ክርስቲያን ነኝ የምለው እንትን ካለ ማስተካከል ካለብኝ ምንድነው ወደዚህ አመለካከትም ያመጣይ ምንድነው እዛ ላይ ተናግረዋል አፕሪሺየት ማረክ አለ አፕሪሺየት ማረክ ለምሳሌ ትንሽና የኦርቶዶክስ እምነትን ታጠኝና አንዳንድ የሚገርሙ ነገሮችን ታገኛለሽ ኦ ለካ እንደዚህ ነው እንዴ እላለሁ ለካ ይሄ ነው እንዴ ብዬ አፕሪሺየት አረጋለሁ አደንቃለሁ እገረማለሁ ካቶሊኮች ጋር ሄድና እንደዚሁ እገረማለሁ ያ ማለት አንቺ ምንድነው ያልሽው እንደ ቡፌ እንደ ቡፌ አትጭ ብለሽኛል አሁንም ፍለፊት ልሃለሁ እንዴ ግድ የለም ጨርስና ደሞ እልሃለሁ ምልክት ስጠኝ እኔ ማውራ ሲኖርብኝ አላቋርጥ እሺ የኔ ግን አሁን ምንድነው ዘጋ አፕሪሺየት ማድረግ ነው ማድነቅ ብቻ ማድነቅ ወዳጅዬ እንደሱ ብቻ እሺ ወርል ነኝ የተባለው ነኝ የተባለው በምን ሳይንስ መሰለሽ ለምሳሌ ዶክተር አብይ ኖቤል ፕራይስ ሲያሸንፍ የተሸለመ ጊዜ ንግግር ያደረገችው ሴት ምን አለች ኢትዮጵያ የነገሮች ሁሉ ኦሪጅን ናት አለች in that sense all of us are ethiopians አለች ማን ኢትዮጵያ ነኝ ማለት ነው አይደለም ግን በዛ ሴንስ ማለት ነው እኔም አሁን ኦርቶዶክስ ነኝ ስል ከኦርቶዶክስ ቤተክርስቲያን የማደንቃቸው ነገሮች አሉ ሄጂ ሳጠና ሰባቱን አጽዋማት ዘጠኙን በዓላት ትራዲሽኖቹ እንዴት አሁን የትራዲሽን እንዴት እንደመጡ በደንብ አጥንቻለሁ አሁን እንዳንደግመው ከጠየቅሽኝ ይመለስልሻል ግን በጣም መደነቅባቸው ነገሮች አገኘው ኦርቶዶክስ እና ለዚህ ነው እንደሚሉት በጣም ይገርማል አጽዋማቶቹ ለዚህ ነው ሮባር በሚጾሙት ለዚህ ነው ዘጠኙ በዓላት ማለት እንደዚህ ነው ስለ ኢየሱስ ነው እንዴ ኢየሱስ እንደዚህ ያለ እንዴ በዚህ ደረጃ ብዬ አደረኩኝ ካቶሊኮች ጋር ሄድኩኝ ማደንቀው ነገር አገኘው ካቴኪዝም ካቴኬሲስ ሚባሉ ነገሮች ከዛ ስርዓቱ ሃይራርኪው ምኑ አገኘው እነዛን አገኘው ፕሮቴስታንትስም እንዲናንስ አላልኩም እዛም ኢንተርቪው ላይ ብያለሁ አላወገስኩም አላጣጣልኩም ፕሮቴስታንት የሆኑ ወንድሞቼ የነሱ ስለሆንኩኝ ወይም የነሱ ነው ብለው ስለሚያስቡ
የኦርቶዶክስን ሳደንቅ ካቶሊክን ሳደንቅ የሚናደዱ አሉ። ኖ አይደል? ኖ የለም። Can I say something now? Please. All right. እኛ ለምሳሌ ሁላችን የወንጌል አማኞች በሩቅ ሰው የሚለንን አይደለንም። ማርያምን በጣም የምንወድነን ማርያምን በጣም የምናከብርነን ወንጌል ላይ የተጻፈላትን ክብር ሞገስ ሁሉ የምንቀበልነን በልባችን በጣም ፍቅሩ ያለ ትውልድ ሁሉ ብጽዕት ይላታል እኛም ብጽዕት እንላታለን። እግዚአብሔር በሰጣት ልክ ወንጌል ላይ በተጻፈላት ልክ ነው ምን ሄደው። ያንተ ግን ፈርዘር ሄዶ እመቤቴ ጸልይልኝ አማልጅኝ የሚል ነገር ውስጥ ገባ። ኔክስት ፕሮግራሜን ስሰራ ምን አልኩ? እንዲ በማለት ልክ ነው ልክ አይደለም አላልኩ። ቀጥታ ከእግዚአብሔር ቃል አንጻር ከመጽሐፍ ቅዱስ አንጻር ይሄ ነገር ይሄዳል ለሄድም የሚለውን ጥያቄ ላንተ ትቼልህ እኔ ግን ምን አልኩኝ? ጎሽ በቃ ሆን ኦርቶዶክስ ሆነ ተገላገልና አልኩኝ። እንኳን ሰማ ወይ ይሄን በሰማ አሁን በቃ ዶክተር ወዳጄነን አልናገርም። ምክንያቱም በቃ ኦርቶዶክስ ሆነ ኦርቶዶክሶች እመቤቴ አማልጅኝ እመቤቴ ጸልይልኝ ከጌታዬ ዘንድ መግቢያ አንቺ ነሽ ነው የሚሉት አይደለ? እኛ ደግሞ ጌታ ኢየሱስ ክርስቶስ በመስቀል ላይ በደሙ አማልዶን ኃጢአታችንን አስወግዶልን በእግዚአብሔርና በሰው መሃል የነበረውን ጥል አስወግዶ መሐከለኛ የሆነ እሱ ነው። ስለዚህ ምን ጸልየውም ወደ ኢየሱስ ነው የሚያድነውም ኢየሱስ ነው መዳን በሌላ በማንም የለም በክርስቶስ ኢየሱስ ብቻ ነው ስላለ ለፈጣሪ የሚሰጥን ክብር ለፍጡራን ሰጥም ብለን ነው የምናምነው። ግን አንተ ልክ እንደዛ ስትል ቀጥታ ኦርቶዶክሶች የሚያምኑት አባባል ስለሆነ ሰይ በቃ ሆነ ሃይማኖት አገኛለሁ እና ይሄስ እሱንም እንድትነግረኝ ፈልጋለሁ። እሺ ወደ ቅድስት ማርያም እንመጣለን። አሁን ቸርቾቹን እያየን ስለሆነ ነው በደም ለብቻው ማለቴ ልክ እንዳንተ እኮ አፕሪሼት እናደርጋቸዋለን። አፕሪሼት ማድረግና እኔ ኦርቶዶክስ ነኝ ቀጥተኛ ስለሆነች ሌላ ጊዜ ብዙ ጊዜ ስለሰማው ካቶሊክን አፕሪሼት አርገ እኔ ካቶሊክ ነኝ እንዲህ ከሆነ ማለት ይቻላል ወይ? ነኝ የምንለው ማንነት ሃይማኖት እስከሆነ ድረስ ለምንድን ነው ክርስቲያን ነኝ ብቻ ያላልከው? አትሊስት ለምሳሌ እኔ ኦሮሞ ነኝ እኔ አማራ ነኝ ማለት ያቃተህ ያደክበት የሶማሌውም የሃደሪውም የሃረሪዎችም ካልቸር ውህድ ስለሆነ አንዱን መጥቀስ ስለማትችል ኢትዮጵያዊ ነኝ አልክኮ ተቀለለልን ተስማማን በዚህ ላይ። ሶ ሃይማኖቱም ላይ አፕሪሼት እናደርጋለን የተለያዩ ሃይማኖቶችን እዚህ ቆመን እኮ ግን ነኝ አንልም። In this sense we all are Ethiopians እንዳለችው ነው። Okay. And even in this sense I am an Orthodox. In this sense I'm a Catholic. ተጣጣለ ፈረንጆቹን ወዳጅዬ? ኖን እንግሊዘኛው ነው? አይ ወንድ ፈረንጆቹ ያሉት ነገር ሁሉ ልክ ነው ብለህ ታስባለህ? አይ in this sense ሚለውን ነው አባባሉ። እሺ ይሁንልህ። አባባሉ ነው እስቲ። አሁን አንድ ነገር ልንገርሽ። እኔ Orthodox ለሆን አልችልም። ለምንድን ነው ለሆን አልችልም? ኦርቶዶክስ ለመሆን አሁን የተነስቺ ኦርቶዶክስ ሆናለሁ ብል ቄዳር ይባል ጥምቀት አለ መጠመቅ አለብኝ ይሉኛል አንዳንዶቹ። ከኦርቶዶክስም እኮ አንዳንዶቹ የሚሞልጭኝ ግራ ያጋባቸው ነው ምን ያርጉ ለምን ተጠመቅና ቄዳር ተጠመቅና አንደኛ ምናምን ይሉኛል። አዎ ኦኬ እኔ አሁን እሱን ቄዳር እኔ ልጠመቅ ወደፊትም የመጠመቅ ሐሳብ የለኝም። ስለዚህ ኦርቶዶክስ መሆን አልችልም ማለት ነው። ለምን ታማልላቸዋለህ ታዲያ? ምን ምን አረግላቸዋለሁ? እነሱ ስንት ወደዱሃ? ለምሳሌ ባይዞ የምንጣላብህ ምን ጨቃጨቅብህ ለምን ይመስላል? አንድ የማይጠቅም ሰው ተነስቶ የፈለኩትን ነገር ነኝ ቢል who cares ነው የሚለው። አንተ ግን ኢትዮጵያዊነትን ከማገንቀንህ ያለህን እውቀት ከመስጠት ሰልፍለስ ከመሆንህ እውነቴን ነው ነገር ክርስቶስ ለምሳሌ እኔን ምሰሉ ያለውን መንገድ ብዙ ጊዜ አንተ ላይ አለው። ሰዎች ገንዘብ ይወዳል ይሉሃል እኔ ገንዘብ እንደማትወድ ነው የሚገባኝ። ብዙ ነገር ክርስቶስን የሚመስሉ ያለውን ነገር አይባለው እኮ ፐርሰናሊ። ግን ሃይማኖት ጋር ሲመጣ ያም እኔ ነው ይሄም እኔ ነው እንዲልህ የሚያደርገው ካንተ መሳሳትን ስለማይፈልግ ነው። ሰውዬ አዎ ራሳችንን ሆነን እኮ ሌላውን ሃይማኖት አፕሪሼት ማድረግ እንችላለን። እኔ አሁን የወንጌል አማኝ ወይ ጴንጤ የሚሉትን ሆኜ ግን አይ ሪስፔክት ኦርቶዶክስ አይ ሪስፔክት ሙስሊም I respect Catholic and all. እኔ ግን ክርስቲያንን ፕሪፈር አደርጋለሁ
ክርስቲያን ብቻ እሱን እናስቀይሩ የተስማምተሉ እና ክርስቲያን ልሁንና ከዛ አሁን እንዳልኩሽ ነው ቄዳር መጠመቅ አለብሽ ዝም ብሎ ኦርቶዶክስነት እኮ ዝም ብሎ አይመጣም አሁን ኦርቶዶክስ ልሁን ብል በቃ ከዛ ልጅ ምሮ ኦርቶዶክስ ሆኛለሁ ማለት አልችልም ትምህርት አለው መማር አለብሽ ንስሐ መግባት አለብሽ ከዛ መጠመቅ አለብሽ ምናምን እንደዚህ አለ ካቶሊክም ፕሮሰስ አለ ካቶሊክም ልሁን ብለን ይብል አሁን በዛኛው ሴንስ ካቶሊክ ነኝ ብዬ ክሌም አረኩ እንጂ ግን ካቶሊክ ልሁን ብል ሄደሽ ቤተክርስቲያን የሚደረጉ ፕሮሲጀሮች አሉ እንደውም አንድ ጊዜ የገጠመኝ ልንገርሽ የውጭ ሀገር ሰው አገኘሁ ሁለት ፒኤችዲ ያለው ካቶሊክ መምህር ነው የውጭ ሀገር ሰው ነውና መጻጻፍ ጀምር አወራ ወይ እንዲህ አይነት አቋም ይችላል እንደዚህ አቋም አለኝ በዚህ ላይ እንዲህ አቋም አለኝ በቅድስት ማርያም ላይ እንደ ተጻጻፈ ከዛ ምን አለ ይመስልሽ ካቶሊክ ካልሆን ካለ ገሃነም ትገባለህ በይ ኢየሱስ ምን ያልኩትና በጣም you're so narrow minded አልኩት you're so narrow minded ايه ሁለት ፒኤችዲ ያለው ሰው ነው እና በጣም ተቆጣሁት አንተ አሁን የምታምነው ካቶሊክ ያልሆነ ሁሉ ገሃነም ይገባል ብለህ ነው የምታምነው አልኩት አዎ አለ በጣም ነው የማዝነው አልኩት ምክንያቱም ትምህርትህ በሙሉ ከንቱ ነው እና እንደዛ ደግሞ አለ ስለዚህ ካቶሊክ ለመሆን በመወከር ዝም ብሎ አይደለም ሚኮ ነው ሰውየው ትክክል ነው ለኔ ለምን አትለኝም ሁሉም ሃይማኖቶች አይናገሩትም ውጪ ወጥተው አያውጁትም እንጂ በቤታቸው ከኔ ሃይማኖት ውጪ ያለ ሰው ጋነብ ነው የሚገባው ትክክለኛው ሃይማኖት እኮ የኔ ነው ትክክለኛው መንገድ ወደ ገነት ወደ እግዚአብሔር የኔ ነው ብለው ነው የሚያምኑት የት ቤታቸውና ቤተምነታቸው ግን ከሰው ጋር ሲሆኑ እኮ ምንም የሚያረጋቸው ነገር ላይ እንትሊሉና ግጭት ጸብ ምናምን ላለመፍጠር ይሄዳሉ ትክክል የሃይማኖት መሰረት ማለት ነው በኔ እንደዛ ማስ አንድ ሃይማኖተኛ እንደዛ ነው ማሰብ ያለበት ከኔ ሃይማኖት ውጪ ያለ ገሃነም ነው የሚያስገባው ብሎ ቢያስብ ሃይማኖት ማለት ራሱ በቃ እሱ ነው ያመነውን ነገር ብቻ ነው ያድናል ያለው ሌላው ከሱ ውጪ ያለ ግን እንደዛ ብሎ ነው የሚያስበው ሁሉም ሃይማኖት ኦኬ ስለዚህ አንተ ከዚህም ያለው ይድናል ብለህ ካሰብክ ሌላ አዲስ አይዲዮሎጂ ነው ወይ መጽሐፍ ትጽፍልናል ወይ ደግሞ እንደዛ ይሆነ ባይ ዘ ወይ በነጻ አስተሳሰብ በአዲስ ግኝት በአዲስ እንትን ነገሮች በሚያራምዱ ሰዎች ሪስፔክት አለኝ እግዚአብሔር አዲስ ሐሳብ ሰጥቶኛል ካልክም መብት ነው ስቲል ግን ካቶሊኩን በማደናነቅ እንትን ትለዋለህ እንጂ ካቶሊክ ነኝ ካልክ ካቶሊክ ከሆንክ እንግዳው እንዲያርግ ይልሃል አየህ ኦርቶዶክስ ነኝ ስትል ቂደር ተጠመቅ ይልሃል ለምን በውስጡ ኃጢአተኛ እኮ ነው ከኔ ሃይማኖት ውጪ ያለ ብሎ ስለሚያስብ እና ይሄ የሃይማኖት ቀይ መስመር መከበር አለበት ብዬ ነው የማስበው ለዚህ ነው የኢኩሚኒስትን ሐሳብ የምቃወመው እቺ ቀይ መስመሯን ይነድና ከየቤተ እምነታቸው አውጥቶ መሃል ላይ ያረጋቸዋል እና ይሄ ነው በጣም የምታስቢበት መንገድ በጣም ወደውለው አስተይ በጣም the way you think ሐሳብሽ የሚፈስበት መንገድ በጣም አሁን ቆንጆ ጌታ ነው የሰጠሽ እኔ ግን አሁን እሱን አንድ ሰው ነው ያለኝ ካቶሊኮች አይደሉም ያለኝ አንድ ግለሰብ ነው ግን ሁለት ፒኤችዲ ያለው ሰው ነው እንትን በጣም የተገረምኩት ለዛ ነው ይሄ ሰው እየገረመኝ ምንድነው እሺ ፕሮቴስታንቶች ሩቅ ናቸው ብሎ ያስብ ከኦርቶዶክሶች ጋር የሚለዩባቸው ነገሮች አሉ ልዩነቶች አሏቸው ለምሳሌ ክሪስቶሎጂ ላይ የክርስቶስ አስተምህሮ ላይ ሞኖፊዛይትስ ይባላል ሚያፊዛይትስ ይባላል ካልሲደንና ነል ካልሲደን አለ ኦርቶዶክሶች ነን ካልሲደን ናቸው ማለት በካልሲደን በተደረገው ስብሰባ ላይ የተወሰነው ውሳኔ አይቀበሉም ማለት ነው በ451 ይሄ የክርስቶስ ማንነት ላይ የክርስቶስ መዋሃዱ ላይ ለምሳሌ ኔስቶሪያኒዝም ይባል ነበር ይሄ ሂማኒቲውና ሰውነቱና አምላክነቱ በምን መልኩ ነው የተቀመጠው ሚለው ላይ ነው በጣም የረቀቀ ልዩነት ባስት ነው ያ ለምሳሌ ኔስቶሪየስ የሚባል ሰው መጥቶ ኔስቶሪያኒዝም የሚባል ይዞ መጣ የክርስቶስ ሂማኒቲና ዲቪኒቲ ብቻ ለብቻ እንደዚህ እንደኳስ ለየብቻቸው ቁጭ ያሉ ናቸው ብሎ መጣ ከዛ ዩታይከስ የሚባል መጣ ዩታይከስ የሚባለው ሰው ደግሞ ዩታይካኒዝም ይዞ መጣ ዩታይካኒዝም ደግሞ ቀለም እዚሁ ሀውስ ጠብ ባረክ ከዛ በኋላ ቀለሙንና ውሃውን መለየት እንደማትችል የክርስቶስ
divinity ka humanity gar tawahidul bilo mat kaza fit arios sibal santashal ya ara hon orthodox chezu arios no ilalu adan kaza arios arianism arius no so yo mibalu arianism mibalal እሱ ደግሞ ክርስቶስ መጀመሪያ ተፈጠረ ከዛ ሌላውን ፈጠረ ብሎ ነው ያስተማረው። ግን እነዚህ ሂማኒቲው እና ዲቪኒቲው አምላክነቱ እና ሰውነቱ የተቀመጡበት አቀማመጥ ነው። ኢስቶሪያኒዝም አለ፣ ታይካኒዝም አለ፣ ሞኖፊዛይትስ አለ፣ ሚያፊዛይትስ አለ። አሁን ኦርቶዶክሶች የሚሉት አለ አይደለም ያለ መቀላቀል እንዴ የሚሉት የነሱ የራሳቸው አላቸው ተዋህዶ ሲባል ያ ነው። ስለዚህ ክርስቶሎጂ ላይ ይለያያሉ። አንድ ባይ ለድንግል ማርያም የሚሰጡት ቦታ ላይ ሊዩነት አላቸው። ምክንያቱም ካቶሊኮች ኮሪዲመር ይሏታል። እሷ ጋር መጣል ኮሪዲመር ይላሉ። ሌሎችም ብዙ ሊዩነት አሉ። ግን አሁን ይሄ ሰውዬ በሱ አምሮ ምንድነው all the orthodox people catholic ካልሆኑ በስተቀር ሲኦል ይገባሉ ማለት ነው። አስደንግጦኛል። እሺ ወደ ፕሮቴስታንቶች ስንመጣ እኛ ልበል አሁን ግራ ነው እኮ እናንተ። አዎ እኛ በል እኛሰል እኔ ማቃንተ ቸርች ቆመስ ታስተምርልን ትብኛላችሁ። እኔ ሰው ያለኝን አይደለሁም ብላ እንዴ አንተ እኮ ባይ ዘ ወይ ወደ ክርስቶስ እውነት በተጠጋ ቁጥር ለምሳሌ ወንጌል አማኝ እንኳን ሆነ ወደ ቃሉ ቀጥ በጣም በተጠጋ ቁጥር ያደገ አይደለም ሄደው ቅዱስ ጳውሎስ እንኳን ሶስተኛ ሰማይ ድረስ ሄደው ገና ጌታን አውቀው ዘንድ አይደለም የሚለው። ስለዚህ ያላወቁት እኮ የሱ መገለጽ ላይ ያልደረሱ ሰዎች በተረዳችሁበት መጠን ተመላለሱ ነው ያለው መጽሐፍ ቅዱስ። ሰዎቹ ግን እኮ አንተ ይደረስክበት መረዳት እስኪደርሱ ድረስ ሳተ ምናምን ሊሉ ይችላሉ። ሰው ያለኝን አይደለሁም ብለህ ትቀጥላለህ እንጂ እንዴት ትወጣለህ? ኦኬ አሁን ፕሮቴስታንቱ ጋር ስንመጣ ጥሩ አሳውሽ ፕሮቴስታንቱ ጋር ስንመጣ እስቲ የኔ ማለስማማበት ልንገርሽ። እሺ ፕሮቴስታንቲዝም ኢትዮጵያ ውስጥ ከገባ ስንት አመቱ ነው? ፕሮቴስታንት ነን እንላለን እንዴ ባይዘውኛ? እሺ ኢቫንጀሊካልስ ክርስቲያን ወንጌላውያን አይደል? የራስም አለ ወንጌላውያን ወንጌላውያን የወንጌላውያን ክርስትና ኢትዮጵያ ውስጥ ከገባ ስንት አመቱ ነው? 100 ፕላስ ይርስ አይደል? ሙሉ ወንጌል በ1950 ዓመተ ምህረት ነው እንደዚህ በ50ዎቹ ነው ቃለ ህይወትም እንዴ 40ዎቹ 50ዎቹ እና ምን ላይ ነው ተመሰረቱ? ሙሉ ወንጌል መሰረቱ 100 አመት እናርገው እንዴ? 100 አመት ነው። በጣም ጥሩ። ኦኬ አሁን አንድ ሰው ጴንጤ ካልሆነ አይድንም ካልን፣ አንድ ሰው የሚድነው ጴንጤ በመሆን ብቻ ነው ካልን፣ ከመቶ ዓመት በፊት የነበሩ ኢትዮጵያውያን በሙሉ ሲኦል ገብተዋል። ጴንጤ መሆን ማለት ምን ማለት ነው? አይደለም አሁን እንግዲህኛ የዚህ ግሩፑን አመለካከት ነው ማለት። አይ በክርስቶስ ኢየሱስ ከድንግል ማርያም መወለዱን ለኛ ሲል መሰቀሉ ሞትን ድል አድርጎ መነሳቱን የሚያምን ሁሉ ተመልሶ መምጣቱን የሚያምን ክርስቲያን ነው። ስለዚህ ጃንደረባውን ፊሊጶስ አጥምቆት ኢትዮጵያ ውስጥ ክርስትና አስገባ ድረስ በክርስትና እምነት ውስጥ ያሉ ሰዎች ያን ነገር ያቆታሉ። ግን ፕሮቴስታንትም አልነበረም ከመቶ አልነበረም፣ ግን ክርስትና ግን ነበረ። ክርስትና ነበር፣ ኦርቶዶክስ ነበር። ስለዚህ ከዛ ውስጥ የሚድኑ አሉ። በክርስቶስ እኔ በይዘይ ቋሚ እምነቴ በክርስቶስ ኢየሱስ ከድንግል ማርያም መወለድ ለኛ ሲል መሰቀል ከዛ ሞትን ድል አድርጎ መነሳት ተመልሶ መምጣት የሚያምንና በራሱ ሳይሆን በክርስቶስ በሰራው የመስቀል ላይ መስዋዕትነት እንደሚድል የሚያምን ጠቅላላ ክርስቲያን ነው ብዬ ነው ማምነው። ይድናል። ታንክ ዩ ቨሪ አንድ ይሄ ነው ከመቶ አመት ፊት ያለው። ሁለተኛው እዚህ ጋር ፕሮቴስታንት ግሩፕ አለ፣ ኢቫንጀሊካልስ አለ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ ወገኖቼ ናቸው። ግን ሌላው ብዙ ጊዜ የማየው አመለካከትና እኔ ማልስማማበት ምንድነው፣ አሁንም ካለው ህዝብ ለምሳሌ ኦርቶዶክሶች አሉ፣ የተዋህዶ ልጆች አሉ፣ በኢየሱስ ክርስቶስ አሁን ባልሽው ሞትና ትንሣኤ ያምናሉ። ከድንግል ማርያም እንደተወለደ በምድር እንዳደገ እንዳገለገለ ስለ ኃጢአታችን በመስቀል ላይ እንደሞተ ከሞተን እንደተነሳ አባቱ ቀኝ እንዳለ ያምናሉ። ግን ማርያም ታማልዳለች ይላሉ፣ ወይም በቅዱሳን አማላጅነት ያምናሉ። ስለዚህ ምን እንላለን? እዚህ ፕሮቴስታንቱ ጋር ወይም ወንጌላውያን ጋር ያለው ከወንጌላውያን ውጭ ያለው በሙሉ ኦርቶዶክሱ፣ ካቶሊኩ መጥቶ ወንጌላዊ እምነት ክርስቲያኒትን እስካልተቀበለና ጴንጤ እስካልሆነ ድረስ ሲኦል ይወርዳል። ይህ አመለካከት አለ የለም?
ሁሉም ሃይማኖቶች በቤታቸው እንደሱ ነው የሚያምኑት አልኩኮ ቀደም ሁሉ ግን ይሄኛው አመለካከት ነው አሁን አንቺም ሼር አታረጊው እኔም ሼር አላለገውም ግን ሁሉም ሃይማኖቶች የተሰሩበት መሰረት ከኛ ወጭ ወደ ወጭ ነው አይናገሩትም እንጂ ባደባባይ መሰረታችንን ክርስቶስ ካደረገ ሚዛናችንን ኢየሱስ ክርስቶስ ካደረገ በኢየሱስ ክርስቶስ ሞትና ትንሳኤ የሚያምኑ ሁሉ ክርስቲያኖች ናቸው ካልን ካቶሊኮች ክርስቲያኖች ናቸው ኦርቶዶክሶች ክርስቲያኖች ናቸው ፕሮቴስታንቶች ወይም ወንጌላውያን ክርስቲያኖች ናቸው ኦኬ ስለዚህ ሁሉም ጋር ክርስቲያኒቲ አለ ማለት ነው አለ ግን የተቀበሉበት መንገድ እዚህ ጋር አንድ ፖይንት ማንሳት ፈልጋለሁ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል እኔ በክርስቶስ ኢየሱስ ነኝ ሶ አሁን ኩነኔ የለብኝም ብዬ ነው ማምነው ኦኬ እና እኔ በምሰራው ጠብር ግፍ በእኔ ጾም ጸሎት በእኔ መውደቅ መነሳት በእኔ ደግነት በእኔ ቸርነት በእኔ ተራራ ዳገት ቁልቁለት መውጣት የምሰራው አዲስ ጽድቅ የለም ጽድቄን ኦሬዲ ክርስቶስ ኢየሱስ በመስቀል ላይ የኃጢአት ዳይን ከፍሎልኛል እነዚህ ነገሮችን ጾም ጸሎትን ምጽዋትን ማደርገው ለምንድን ነው ካልከኝ ለመዳን ለክርስቶስ ማዋጣለት ነገር ኖሮ ሳይሆን ኦሬዲ ስለዳንኩኝ የዳነ ሰው ካራክተር ስለሆነ የእግዚአብሔርም ትእዛዝ የመጽሐፍ ቅዱስ ትእዛዝ ስለሆነ ነው ማደርገው እንጂ እንደ አዲስ ለመዳን አይደለም ሌሎቹ ጋር ግን ያለው አስተሳሰብ ምንድነው ካልከኝ ገና ለመዳን የሚሰሩ ሰዎች ናቸው አሁን ብትሞት አንተ ሲኦል ነው የምትወርደው ወይንስ መንግስተ ሰማያት አጭር መልስ ጠይና ትንሽ አሳጥሬ እነግራለሁ አሁን አንተ ብትሞት ገነት ነው ገሃነም ነው የምትገባው የኦርቶዶክስ የምናምን አይደለም የወዳጄ ነህ እኔ መንግስተ ሰማያት አመሰግናለሁ እኔ አሁን ብሞት መንግስተ ሰማያት ነው የምገባው ብዬ ነው ማስበው ማም ነው ለምን ወንጌል በክርስቶስ ኢየሱስ የሆኑት አሁን ኩነኔ የለባቸውም ስለሚል ይሄንን ግን የማይቀበሉ ክርስቲያኖች አሉ ወንጌል አማኞች ብቻ ናቸው በርግጠኝነት በክርስቶስ ኢየሱስ ስላመንኩ አሁን ብሞት መንግስተ ሰማያት ነው የምገባው ብለው የሚያምኑ እና this is a difference እንትኑ ዶክትሪናል ዲፈረንሶች ይኖራሉ ዲቴይልድ ይሆኑ ከመጽሐፍ ቅዱስ ጀምሮ 66 ከመሆኑ 81 ከመሆኑ 75 ከመሆኑ ይሄ በካናይዜሽን ላይ ዲፈረንሶች አሉ። ትራዲሽናል ላይ ዲፈረንሶች አሉ። የቲቺንግ ኮድ ዲፈረንሶች አሉ። መሰረታዊ ነገር ላይ ግን የኢየሱስ ክርስቶስ ሞትና ትንሳኤ ላይ ግን እነሱ መዳንያልን ብለው ያመልኩታል። እኔ እንደውም አሁን ያሳዝምኛል ሁሉ አንድ ቤተክርስቲያን ሮብና አርብ ለይታ ስለ ኢየሱስ የምትጾም ከሆነ ለኢየሱስ ምን አይነት ቦታ ነው ያላት? ሮብና አርብ የሚጾም ስለ ኢየሱስ ነው። It's about Jesus. አይደል ሮብ ሚጾሙ ኢየሱስ ክርስቶስ አልፎ የተሰጠበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሽማግሌዎቹ ካህናቶቹ እንዲሰጥ የወሰኑበት ቀን ስለሆነ ነው ብለው ከጾሙ አርብን ጌታችን ነው የተሰቀለበት ቀን ነው ዛሬ መስጋን በላን ብለው ካከበሩት ኢየሱስ ለኢየሱስ ያላቸው ቦታ ልዩ ነው ማለት ነው እነሱ አንዱን ካነሳ ጠቅላላ ኦርቶዶክስ ባይዘው የተሰራው ነገር ጠቅላላ ከመጽሐፍ ቅዱስ ይወጣና እንዶም ከሌሎች እምነቶች በተሻለ ካልቸር አርገውት ቀን መድበውለት የክርስቶስ ኢየሱስን ነገር ነው የሚያከብሩት አይ ሪስፔክት ዳት ግን ጥላ የሆነ ነገርና ወደ መዳን የተጠጋው ዋናውን እውነት ከመያዝ ጋር በሚል ነው ከፕሮቴስታንት ጋር ወይ ደግሞ ከወንጌል አማኞች ጋራ ያለው ኮንትራዲክሽን ያንን ግን we have to drop it because ማል ቅንትን ነው በሱ ዙሪያ ነገሩን የሰሩት ውይይታችን ማለትሽ ነው አው ይሄኛው ላይ ያለው ፖይንት ጠቅልለ ነው ስለዚህ ያሁን አክብሮት ያለ ለዚህ ነው ለማለት ነው በነ በዚህ ዙሪያ አለ እንጂ አይደለም እንዴ ማን ማን እሺ መቤቴ ጸልይልኝና ምናምን ያልከው አሁን መቤቴ ጸልይ ያለ ስለዚህ በዴ ክርስቲያኒቲ ተስማማሽ ማለት ነው ኦፍኮርስ ዋይ ናት ክርስቲያን ወደ ቅድስት ማርያም እንመጣ ወደ ቅድስት ማርያም ስንመጣ ወይዘሮ አልማዝ ስለስተስ ወይዘሮ አልማዝ ትነገር ምን አይነት ሴት ነች? ማዬ የኔ ቆንጆ ውድድ ማደርጋት እናቴ ያ አባቴ በሰባት አመቱ ሞቶ ነው በደንብ ያሳደገችኝ እናልባት እሷ ባታሳድገኝ ብቻ አስቴር ማትኖር ሁሉም ሰው ስለ እናቱ ያለው አመለካከት ነው ያለኝ ስለ እናቴ ሺ ኢዝ አሜዚንግ አሁን ድረስ እኔ ወልጄ እንኳን እሷ አያት ሆና እንኳን ለራሷ ማትኖር እኔ እናትሽ ከሰማሁት የተነሳ ያንቺን እናት ወዳታለሁ አከብራታለሁ
باغنيات ميتي لاتالو بباهلاچن ميتي ندمنش ندمنوت لاتالو ميتي مالت مبيتي اطرو نو اونت نو ادل اهون اني استو يانچن النات ويزرو المازن ميتي مالت كچالكو مودد كچالكو ماكبر كچالكو يغيتان النات قدست مريم دغوان نصوحان روروحان እናቴ እመቤቴ ብለት ጥፋት ምንድን ነው? መጀመሪያ እዚህ ላይ እንስማ። እኔ ሁሌ እኮ ነው እመቤቴ ምላት። እኔ እናቴ የጌታዬ እናት ከሴቶች ሁሉ የተለየች ማለት በማርያም ልክ የሆነ ወንድም ሴትም እኮ አልተፈጠረም። መለኮትን ኪሩቤል ሱራፌል እንኳን ቅዱስ ቅዱስ የሚሉት መላእክት እሱን ማየት ብርሃኑን መጠጋት የማይችሉት በክንፋቸው የሚጋርዱትን እኮ ነው በማጸኗ የተሸከመችው። እንዴ ይወለደቹ ያጠባቹ ያሳደገቹ ሰይፍ በላይሽ ያልፋል ያላት ጌታን አንተ ልጇ የሹሃግሊ ሲደረግ ሲገረፍ እንዴት ማለት ቁንጥጫ እንኳን ያማል ያ ሁሉ ስቃይ አብራ ያየች እንዴ ልጇ ሲሰቀል እንዴ እሷ ቆይ በምን አንደበት ትገለጻለች ማለት እሷን ሊያሳነስስ የሚፈልጋለ ይሄ ብጽት የምትባልበትን ደረጃ እግዚአብሔር እኮ ነው የመረጣት ማደር ያርጎ እንዴ በምን አፋችን ማለት እሷ ላይ ክፉ ቃል መናገር እንችላለን እኔ አልኩት ታዲያ ምንድነው አስቱ አንቺ ቆያን የምትናገሪበት ግን ለምኝልኝ ያልከው ቆይልምጣ ጸልይልኝ ያልከው ጋር አክብሮቱ ነው አሁን ያወራነው እሺ እንዴት እንደምወዳት እንዴት እንደማከብራት ስነግርሽ ተስማማሽ እንደውም ከኔ በልጥ ወይ አም ክሬዚ አባውት ሄር ባይ ዘ ዌይ አዎ እኔ ዩነት ምንም ወደት ማመን አትቺ እንደው የፈለገ ይጥላኝ እንጂ ይታዝነኛለሽ ሆነስ ቀበልኝ እንጂ እሷን ከማክበርና ከመውደድ አልመለስም ምክንያቱም እኔ በጣም ነው ማከብራት በጣም ነው ወደት እሺ ይሄ ነው አሁን እኔ የተለየሁባቸው ነጥቦች እንነጋገር እኔ የተለየሁባቸው ነጥቦች አንደኛው ከመሰረቱ እንዴት ብዬ ነው የልታለክሽ ሁሉ ነው ያምለ እኔ ማለት እኔ ማርያም እኔ ካደች ማርያም እንደዚህ ምናም ሲባል በጣም ነው የምናደደው ማለት I have great respect for her and I have no words to appreciate her you know so ይሄን ፍሽን ነው የሚያስለብሽ እኮ አሁን እኮ አንዳንዶች እኮ የሚሉት ምን አጥፍታ ነው ምን አረጋቻችሁ ምን አሁን ይላሉ አንቺ ግን አሁን የተናገርሽበት መንፈስ ስለ ድንግል ማርያም የተናገርሽበት የፍቅር ጥልቀት ግን በጣም አስገራሚ እኔም እንደዛ ነው የሚሰማኝ ልቤ ነው የምወደው ከዛ ያንቺን እናት እሜቴ አልማዝ እንደምር የቅድስት ማርያምን እመቤቴ ላታለሁ እመቤቴ ማለት ያክብሮት ነው ለሰውም ይባላል እኮ ኦርሌዲ ማለት ነው አዎ ስለዚህ እሷን እመቤቴ ማለቴ እሷን መውደዴ እሷን ማክበሬ አሶቅሰኛል ብያለሁ ወርሺፕ ማድረግም አይደለም ወርሺፕ በፍጹም ዳስ ኢት ከዛ በኋላ ፐርፔቹዋል ቨርጂኒቲ የሚባለው አለ አሁን ፕሮቴስታንቱ ለሁለት የሚከፍል ፐርፔቹዋል ቨርጂኒቲ የሚባለው ድንግል ማርያም ከመወለዷ በፊት ድንግል ነች ስትወልድ ድንግል ነች ከወለደችም በኋላ ድንግል ነች ከዮሴፍ ጋር ግንኙነት አልነበራት እንደ ባልና ሚስት አይደለም የኖሩት የሚል አስተምህሮ አለ እኔ ይሄኛው ነው የምቀበለው ግን እኔ ብቻ አይደለሁም የፕሮቴስታንት መስራቾች የሚባሉት እነ ማርቲን ሉተር ጆን ካልቪን በፐርፔቹዋል ቨርጂኒቲ ያምናሉ ድንግል ሆና ነው የጨረሰችው ዮሴፍን እንደ ባል ከሷ ጋር ግንኙነት አልነበረውም ብለው ነው የሚያምኑት እኔን ነው የማምነው ይሄንን ሳምን ይሄ የመጣው የዚህን ትምህርት ተቃራኒ ነገር የመጣው የዛሬ 100 ዓመት አካባቢ ነው እና በአብዛኛው ከአክብሮት ጋር ልጆች አሏት የሚለው አስተምህሮ የጀሆቫ ዊትነሶች አስተምህሮ ነው በዋናው መጽሐፍ ቅዱስ ላይ ባይዘው እኔ ራሴ ኮንፊውዝድ የሚያደርገኝ ነገር አለ I just want to believe like this but የበኩር ልጇን እስክትወል ድረስ አላወቃትም ነው የሚለው ድረስ የሚለው ቃል አለ and ጌታ ኢየሱስ ክርስቶስን እናትህና እህቶቹ ወንድሞቹ ይፈልጓል ሲሉ የመለሰው መልስ ምናቀው ነው ከዛ ደግሞ ይሄ የዮሴፍ ልጅ የማርያምም ልጅ ወንድሞቹ ያዕቆብ እንደዚህ አይደለ ወይ የሚሉትም ነገር አለ so the bible detail ነው የሚጽፉት እንትናን ወለደ እንትናን አገባ ነው የሚሉትና ዮሴፍ ከሌላ ሴት የወለዳቸው ልጆች ናቸው እንጂ ቅድስት ድንግል ማርያም በድንግልና ጸንታ ነው የኖረችው ይባላል
ግን የዮሴፍን ሚስት ባይብል አልነገረንም so የክርስቶስ ኢየሱስ ግን ወንድሞች እንዳሉት እህቶች እንዳሉት ነግሮናል እና እሱ ነገር ያልተመለሰ ጥያቄ ነው መጽሐፍ ቅዱስ ላይ መልሱን አላገኘንም እና ይሄን እንዴት ነው እናስተርቀው እኔም ጥያቄ ነው በጣም ጥሩ አሁን ለምሳሌ ያልሽው ዮሴፍ ከቅድስት ማርያም በፊት የወለዳቸው ልጆች ናቸው የሚለው አንድ ቪው በፊት ጭራሽ ወልዷል እንዴ አንድ ቪው ነው ከ ኢየሱስ ከመወለዱ በፊት ከሌላ ሴት ነው የወለዳቸው ዮሴፍ ልጆች ናቸው ምን ያደረ ያልሽኝ አንዱ አዎ ግን ስለሱ ይነገር ነበር እንዴ አይነገር እኔ ማምነው ልንገርሽ አሁን ያዕቆብ ስምዖን ይሁዳ ዮሳ ያዕቆብ ስምዖን ይሁዳ ዮሳ አራት ናቸው ልጆች በስም የተጠቀሱ ያ የጌታ ወንድሞች የተባሉት ከዛ እህቶቹም ስለተባለ እህቶቹም አሉ ያ ማለት ነው ድንግል ማርያም ከኢየሱስ ሌላ ቢያንስ 6 7 ልጆች አሏት ማለት ነው አራት ወንድ ልጆች በስም የተጠቀሱት ሴቶቹ 2 3 ናቸው ብለን ብነስም 7 ልጆች አሏት ማለት ነው ግን you don't see them ማለት እሱ አሁን ልጅ ሆኖ ሲያድግ እነዚህ እኔ በመከተለው እኔ በተረዳሁት መንገድ ከዘኖቹ ናቸው ኢየሱስ ከዘኖች ናቸው ያጎት ልጅ ያክስት ልጅ በአይሁድ ትራዲሽን በአይሁድ እምነት ያጎት ልጅ ያክስት ልጅ ወንድሜ እህቴ ነው የሚባለው ኦኬ you want to believe like this ኦኬ ወንጌል ላይ ግን የተጻፈው ነገር ስለ ድንግል ማርያም ወንጌል ላይ የተጻፈው ብቻ ነው ሌሎች ማረጋገጫዎች እስከሉን ድረስ መጻፍ ሰው ወንጌል ላይ የተጻፈው በዚህ ልክ ነው በነገራችን ላይ ብዙ ነገሮች ስለ ቅድስት ድንግል ማርያም ይሄኛ ምናነበው ብሉይ ኪዳን ላይም አዲስ ኪዳን ላይም የተጻፈው ብቻ ነው የተወሰነ ነገር ነው በውስጤ ግን ምናምናለው አንድ ታሪክ ስላልተጻፈ የለም ማለት አይደለም ለምሳሌ ጌታ ኢየሱስ ክርስቶስ ታሪክ ኢትዮጵያን በጣም ኢትዮጵያ መጥቶ እንደነበር ጌታ ኢየሱስ ክርስቶስ እንደዚህ ብዙ ነገር የሚወራው አንዳንድ የወንጌል አማኞች የማይቀበሏቸው አሉ ያልተጻፈ ነው ብለው ግን ደግሞ ከ12 አመቱ በኋላ ጌታ ኢየሱስ ክርስቶስ እስከ 30 አመቱ ያለው ታሪክ በመጽሐፍ ቅዱስ አልተጻፈም ታሪኩ ግን ስላልተጻፈ የለም ማለት አይደለም ግን ምንድነው ብዙ ጊዜ የሚያግባባን የተጻፈና የተሰጠንን መጠቀም ነው ስለ ቅድስት ድንግል ማርያምም የተጻፈው ነገር ሊሚቴሽን አለው ከመዳናችን ጋራ የሚገናኝ ነገር የለም አንዱም ሐዋርያ አንዱም ወንጌላዊ ስለሷ የጻፈው ነገር የለም የመዳናችን ዋና ሴንተር ክራይስት ስለሆነ መጽሐፎች ሁሉ ስለ ክርስቶስ ስለተጻፉ ማለት ነው እና ከዚያ አንጻር ነው በቃ ያለን ኮንትራዲክሽን የሚታረቅም አይመስለኝም እንትላለ አሁን መጽሐፍ ቅዱስ ላይ አንድ ሄደሽ ብታይ እነዚህ ያዕቆብ ይሁዳ ዮሳ የተባሉ ልጆች አሉ አይደል የወንጌላቱ መጨረሻ አካባቢ ቁጥሮቹን ስለላያስኩት ነው ግን ሄደሽ ማየት ትችያለሽ የዮሳ እናት ማርያም ምትባል ሴት አለች አንበሻ ታቀር የዮሳ እናት ማርያም የዮሳ እናት ማርያም የጌታ ኢየሱስ ክርስቶስ እናትም ማርያም ነች ግን የዮሳ ከነዚህ ከተጠሩት መሐከል አንዱን ያነሳና ልክ ስለ መቃብሩ አካባቢ እንዲ ያሉ ስቶሪዎች ጋር ስለ ስቅለቱ አካባቢ ያሉ ስቶሪዎች ላይ አውጥቼ ሰጥሻለሁ የዮሳ እናት ማርያም ብሎ አንስቶታል መጽሐፍ ቅዱስ አንድ ሌላ ማርያም ነው 8 ማርያሞች ነው ያሉት መጽሐፍ ቅዱስ ውስጥ ያ ግን ስቲል በዚህኛው ሳይድ ደግሞ መረዳት ለሚፈልጉ ሰዎች የዮሳ እናት ማርያም ያለው ማርያም ዘ ሴም ኔም ነው ሊሉም ይችላሉ የጌታ እናት ማርያም የዮሳ እናት ማርያም መግደላዊት ማርያም ብሎ ሊስት ተደርጓል ብዙ ማርያሞች አሉ ኦፍ ኮርስ ከዛ ሌላ ቦታ ላይ ደግሞ የያዕቆብ እናት ማርያም ይላል አየ አልቀየረውም ስሟን ግን ድንግል ማርያም የጌታን እናት ማርያምን ዘርዝሮልሽ እኮ ነው ድንግል ማርያም እዚህ ጋር አለች ከዛ አጠገቧ ደግሞ የያዕቆብ እናት ማርያም አለች ሌላ ሴት አለች ማለት ሌላ ማርያም አለች አብረን ሄደን እናጠናዋለን ከፈለግሽ ስለዚህ ሌላ ሴት አለች የነዚህ ልጆች እናት ሌላ ሴት ነች ግን አሁን ስለሷ ሴት የተጻፈ ነገር ብናገኝ ሁላችንም እረፍት እናረጋለን ግን አንድ ነገር with all respect ይሄ ነገር በጣም ውስብስብና ሌላ ነገር ውስጥ እንትን የሚል ስለሆነ ሁሉም በራሱ ይመርምረው እንፈታውልን ብዬ አላስብም እኔ ቅድስት ድንግል ማርያም ያምላኪ የጌታዬ እናት ነች ያላትን ክብር ሁሉ ነገር እንትላለው መጽሐፍ ቅዱስ ላይ ግን እንደዚህ ተጽፈው የሆነ የምትፈራቸው አሉ አይደል ቼክ ማረግ ማትፈልገው ግን
ግን ዞር አርገ ስታስብ ከመዳንህ ጋራ ያንን ነገር ማወቅ አለማወቁ ብዙ ምንትን ስለሌለው ፎከስ ማታረግበት ነገር አለ ሶ በዛ ተከርኖ ይብሰል ግን ፕሮቴስታንቶችም ሆነው ግን በከፊል በሙሉ ድንግልናው የሚያምኑ እንዳሉ በከፊል ደግሞ ልጆች አሏት ብለው የሚያምኑ እንዳሉ ማወቁ ግን ተገቢ ነው እሱ በጣም እኔ ግን ማምነው እግዚአብሔር ድንግል ማርያምን መርጦ በመንፈስ ቅዱስ አማካኝነት ልጁን በሷ ማህፀን አሳድሮ እሱን ወልዳ እሱን አሳድጋለች ሌሎች ልጆች የሏት በቃ የታተመ ነው ታማልዳለች የሚለውን ማሳብ ትቀበላለች አሁን ይሄኛው ድንግልናውን ተራ በተራ እንሂድ ብዬ ነው አሁን እሺ ወደ ልምጣልሽ ቸኩል አዎ ለምን መሰለ ብዙ ነገርም ስለምናወራ ስለ ምልጃ እንምጣ እስቲ ምልጃ ዋናው የሚያከራክረው ነገር ምልጃ አይደለም አስረዳሻለሁ የሚያከራክረው ምልጃ ሳይሆን የቅዱሳን ህብረት የሚባለው ኮንሰፕት ነው ማለትም communion of saints የሚባለው ሐሳብ ነው እንዴት ነው የሚያከራክረው ካቶሊኮች ምን ያምናሉ በምድር ላይ ቤተክርስቲያን አለች የምድሯ ቤተክርስቲያን አለች ብለው ያምናሉ አንድ የሰማያዊዋ ቤተክርስቲያን አለች ብለው ያምናሉ የሰማያዊነት ማለት ነው ቅዱስ ጳውሎስ እና ቅዱስ ጴጥሮስ እና ቅዱስ ዮሐንስ ያሉበት ሰማያዊቷ ቤተክርስቲያን አለች ከዚህ ከሚበሰብሰው ስጋ ወጥተው የሄዱት የዳኑት ያሸነፉት እነሱ ያሉበት ቤተክርስቲያን አለች የምድሯ ቤተክርስቲያን አለች ከዛ ሶስተኛ ፐርጋተሪ ይባላል ፐርጋተሪ ደግሞ ዌቲንግ ኤሪያ ነው አሁን እነሱ ቅዱሳን ህብረት ሲሉ ምን ማለታቸው ነው? በምድር ያሉት ቅዱሳን እርስ በርሳቸው ህብረት ያረጋሉ አንድ በሰማይ ያሉት ቅዱሳን እርስ በርሳቸው ህብረት ያረጋሉ ሁለት በሰማይና በምድርና በሰማይ ያሉት ቅዱሳን ኮሙኒኬት ማድረግ ይችላሉ ብለው ያምናሉ የነሱ ቅዱሳን ህብረት ይሄ ነው እሱ ብቻ አይደለም እዛ ፐርጋተሪም ካሉት ጋር ኮሙኒኬት ማድረግ ይችላሉ ስለዚህ አሁን ለምሳሌ አንድ ሰው በምድር ሆኖ በሰማይ ላለው ቤተክርስቲያን ላለው ጳውሎስ ጸልይ ሊለው ይችላል ጴጥሮስን ጸልይ ሊለው ይችላል ለምን ኮሙኒኬት ስለሚያደርጉ ይሄ እነሱ እምነት ነው የካቶሊኮች ኦራይት ኦርቶዶክሶችም ሰማያዊት ቤተክርስቲያን የሚለውን ይጣቀሙበት አለ ግን በአጸደ ነፍስ ያሉት በአጸደ ስጋ ያሉት እዚህ አሉ በአጸደ ነፍስ ያሉት ደግሞ በሰማይ አሉ በሰማይ በአጸደ ነፍስ ያሉት ጻድቃው ያሉት በአጸደ ስጋ ላሉት መጸለይ ይችላሉ ብለዋል አራት ሰማይ አለም ብለው ነው የሚያስቡት እዛኛው ላይ ማለት ይሄኛውን ስጋ ለቀን ከሄድን በኋላ ምን አርፍበት የተለያየ ቦታ እንዳለ አላቸው አስተምሩ ይኖራል አለ አሁን እንትኑን ነው ግን የኢንተርሴሽኑ ሐሳብ ምልጃው ሐሳብ እንዴት እንደመጣ ነው ኦኬ አሁን እኔ እዚህ ጋር ድንግል ማርያም በሆነ ተአምር አንቺ የተቀመጥሽበት ወንበር ላይ ተቀምጣለች እንበል እኔ አስቱዬ አንቺን ጸልይልኝ ይልሻለሁ ይችላልው ጸልይልኝ ማለት አንቺ በህይወትስ ካለው ድረስ በህይወትስ ካለሽ ድረስ እሺ ድንግል ማርያም በሆነ ተአምር በአካል ባገኛት ጸልይልኝ ልላት ይችላልው በአካል ካገኛት በአካል ካገኛት መቼ አሁን ዛሬ ባገኛት ኢምፖሲብል ነው ማለትሽ ነው ነው ምልህ ማለት እኔ አሁን ለምሳሌ ያህል በአንድ ጊዜ ሁሉም ቦታ መገኘት የሚችለው ጌታ ኢየሱስ ክርስቶስ እግዚአብሔር ብቻ ነው። በአንድ ጊዜ ሁሉም ቦታ የሚገኘው ለምሳሌ መላእክቶች ራሱ ሲላኩ ነው የተላኩበት ቦታ የሚሄዱት። ሰማያት ላይ በነበረው ውጊያ ምክንያት ለጌዲዮን ነው የሚደርስን ጸሎት እንደዘገየ ሁላ ቅዱስ ሚካኤል ቅዱስ ገብርኤል እንደተጋገዙ የሚያሳይ ቦታ አለ። በአንድ ጊዜ አንድ ቦታ ብቻ እንደሚገኙ እንደገና ሁሉን አወቀነት ደግሞ ለእግዚአብሔር የተሰጠ ብቻ እንደሆነ ክንያቱም ቅድስት ድንግል ማርያም በመድር ላይ በነበረሽ ጊዜ የ12 አመት የነበረ ጊዜ ጌታ ኢየሱስ ክርስቶስ ከሙራን ጋር ከቤተክርስቲያን ሰዎች ጋር ሲያወራ 3 ቀን ጥለውት ሄደው ከዮሴፍ ጋር ጠፍቶባቸው የት እንዳለ ያቁም ነበር አታውቅም ነበር ቅድስት ድንግል ማርያም ይሄን ማለቴ ድፍረትም ኖርም አይደል መጽሐፍ ቅዱሱ ስለሚል በስጋ ነበረሽ ከዛ የት እንዳላላወቀችም ነበር ሶ ከመጣች በኋላ ነው ያገኘችው እና ሰዎች ከሞቱ በኋላ የተለየ ፓወር ተሰጥቷቸው
የእግዚአብሔርን ውክልና የሚወስዱበት ደረጃ ድረስ እስኪደርሱ አንድ ጊዜ ሁሉ ቦታ ይገኛሉ ብለህ ነው የምታስበው ማለት ነው? ቅዱሳን ጻድቃን ቅዱሳን ጻድቃን እዛ ሲሄዱ አሁን ያለውን አስተምህሮ ነው መነግርሽ። በዛ አስተምህሮ መሰረት የዛ አስተምሮን ሳይሆን ይወዳጅነን ነው ማውቀው። ይወዳጅነን መጀመሪያ ካስተምሮ ልጀምር። አሁን እንትኑ ገብቶሻል? ኮሚኒየን ኦፍ ሴንትስ ገብቶሻል? ያ የሌላ ሃይማኖት ነው። ኤኒዌይ አይ ኖ ይሄ ኮሚኒየን ኦፍ ሴንትስማ የቅዱሳን ህብረት ነው። አሁን እኔ ጋር ችግር የሚያመጣው ምንድነው? ቅድስት ማርያምን ጸልይልኝ ብላት የት አግኝተሃት ነው አንተ እሷን ጸልይልኝ የምትላት የሚለው ጥያቄ ነው። ለምን እሷ ጸልይችልህ አይደል? እንዴት አግኝተሃት? በምን ኮሚኒኬት አድርገሃት? እሷ ኦምኒፕሬዘንት አይደለችም። ቅድም እንዳልሽው ኦምኒፕሬዘንት ነው የሚባለው፣ ሁሉ ቦታ ነው የሚገኘው። ኦምኒፕሬዘንት፣ ኦምኒሻይንት፣ ኦምኒፖተንት። ያ ስለዚህ ማን አድርሶህ እዛ? እንዴት አግኝተሃት ነው እሷን ጸልይልኝ የምትላት ነው አይደለም ጥያቄው። ግን አሁን በኦርቶዶክስና በካቶሊክ አስተምህሮ ግን ያንን አክሰሱ አለ። ኦኬ አክሰሱ አለ። አንተ ታዲያ ኦርቶዶክስም ካቶሊክም አይደለህም። ቅድም እንደነገርከኝ አንተ ክርስቲያን የክርስቶስ ተከታይ ነህ። ሶ ይሄን እምነት የሆነ ቀን ስትፈልግ አውጥተህ የምትለብሰው መሆን ይችላል ወይ? እንደገና ደግሞ እኔ ብሄድ ይሻላችኋል፣ አጽናኙን የእውነት መንፈስ ልክላችኋለሁ፣ እሱ በእናንተ ውስጥ ስለሚኖር እኔ የነገርኳችሁን ያሳስባችኋል፣ ወደ እውነት ሁሉ ይመራችኋል ብሏል። መንፈስ ቅዱስ በውስጣችን ሆኖ ኃጢአት ስንሰራ የሚያዝን ግን ደግሞ እኛ ስንደክም ራሱ በውስጣችን የሚቃትትልን መንፈስ ቅዱስ በእኛ ሕይወት ውስጥ ያላቸው ድርሻ ስራ ግልጽ ብሎ የተቀመጠ ነገር ነው። አንድ መንፈስ ቅዱስ በውስጡ የሚኖር ሰው ከእግዚአብሔር ጋር ኮሚኒኬት የሚያደርገው አዘ ክርስቲያን በመንፈስ ቅዱስ አማካኝነት ነው ወይስ በኤክስተርናል ሌሎች ጻድቃን ሰማዕታት ኃይሎች? እና got confused about this idea. Holy Spirit is in you, isn't it? በሷም ውስጥ አለ። Yeah, what about you? አንተ ውስጥ ያለ ሆሊ ስፒሪት በምትጸልይ ሰዓት አይሰማህም? አንቺን ለምትጸልይ you need የሆነ ረዳት ትፈልጋለህ? በቂ አይደለም? ያ መንፈስ ቅዱስ አንተ ውስጥ ያለው በቂ ነው? በቂ አይደለም? በህይወት ስላለሁኝ አንዱ ያንዱን ሸክም ይሸከም ብሎ መጽሐፍ ቅዱስ ስላዘዘ፣ ግን በህይወት የሌሉት ጽድቅን የሰሩት ትልቅ ነገር ያደረጉት with all respect I respect them but እኔ በምድር ሳለው ወላጆች እንደሌላቸው ልጆች አልተዋችሁም ያለው እግዚአብሔር መንፈስ ቅዱስን በውስጥ ያስቀምጣል። እኔ ቤተ መቅደስ ነኝ። ገባ? ክርስቲያን የተባለ ሁሉ የመንፈስ ቅዱስ ማደሪያ ነው። ሶ ይሄ አብ ወልድ መንፈስ ቅዱስ እግዚአብሔር ራሱ የሆነው በቂ ስላልሆነ ነው ሌላ የምንፈልገው? ስለዚህ አሁን ድንግል ማርያምን ጸልይልኝ ብላት አጸልይልህም ነው የምትይኝ? ጭራሽ አትሰማኝ ወይስ አትጸልይልኝ? እኔ አሁን እዚህ ላይ እውቀት የለኝም። የተጻፈ የመጽሐፍ ቅዱስ ቃል ስለሌለ የምታምኙን ነገር ይ እኔ የማምነው ምን እንደሆን ልንገርህ። እኔ አብ ወልድ መንፈስ ቅዱስ ገብቷል አይደለ? የሰጡትን ድርሻ አምናለሁ። መንፈስ ቅዱስ በውስጤ እንደሚኖር አምናለሁ። አይደለም አሁን ወንጌል አማኞች ሆኜ ይቅርና ኦርቶዶክስ ቤተክርስቲያንም የነበርኩኝ ጊዜ ጸበል ስጠመቅ የምታደርጉትን ሁሉ በኢየሱስ ስም አድርጉት ስለሚል በኢየሱስ ስም እያልኩ ነበር የምጠመቀው። ስሳለም ቤተ ክርስቲያን የክርስቶስ ራስ ነው ስለሚል ቤተ ክርስቲያን ስሳለም ክርስቶስ ነበር የምሳለመው። የምጸልየው ለክርስቶስና ለክርስቶስ ብቻ ነው። ጸልዬ ስለሰማኝ ሌላ መጠየቅ አያስፈልገኝም ነበር ድሮ። አሁንም እኔ እንደዛ ነው እምነቴ። ስለዚህ አሁን ምን እንደሆነ ታውቂያለሽ? አስቲ እውነቱን እንነጋገር። እዚህ ፖይንት ጋር ስንደርስ ሁለታችንን ፍሬድ ይዘናል። እኔ አላስኩኝም። አላስኩም። አይ ድንግል ማርያምን ጸልይልኝ ብላት አትጸልይልኝም ወይ ስልሽ ዳይሬክት ለመመለስ አልፈለግም። እመልስልሃለሁ። እኔ አሁን ለምሳሌ ድንግል ማርያምን ጸልይልኝ ብያላቅም ድሮ፣ አሁንም አልልም፣ ወደፊትም አልልም። መብትህ ነው፣ መብትህ ነው። እኔ እሱን አንተ ነህ የምታውቀው፣ ያንተ እውቀት ነው። አፍሬም መያዝ አይደለም፣ በእኔ እውነት፣ በእኔ ክርስትና፣ መጽሐፍ ቅዱስ በሚናገረው ሀቅ መንፈስ ቅዱስ በውስጣችን ሆኖ ይቃትታል እንጂ ሌሎች ኤክስተርናል ኃይሎች
ስለኛ የሚጸልዩበት ምክንያት የለም በህይወት የሌሉ ምድር ላይ የሌሉ ምክንያቱም በህይወት ሳለን አንዱ አንዱን ሸክም ይሸከማል እኔ በዚህ ሐሳብ ምክንያት የፈለገ ድንጋይ ቢወረወርብኝ ትክክለኛ የመጽሐፍ ቅዱስ አስተምሮ ነው ብዬ ነው ማስበው ለመሞት ዝግጁ ነኝ ያ መዳን በክርስቶስ ኢየሱስ ብቻ ነው አለቀ አለቀ በጣም የመጨረሻውን ሴንሲቲቭ ቶፒክ ይያወራ አይ ኖ ስለዚህ እዚህ ማውራታችን ጥሩ አይደለም ምን እንደርክ አይ እዚህ ጋር እንተወና እንሄዳለን ለምሳሌ ይሻላል ግን እቺን ብይሽ ኦኬ እንቆርጠው አንቆርጠውም በፍጹም እዚች ጋር አስቀምጣለሁ ልዩነትም ባይዘው በዚህ መሃል ሰዎች ይወቁ እኔና ወዳጄና አሁን ለምሳሌ እነን ከባድ ሐሳብ እያወራን ያለ ነው የኔ የግል ሐሳብ የሱ የግል ሐሳብ ነው የሆነ ቤተምነትን ወክለን አይደለም የምናወራው ሰዎችን መረዳት መገንዘብ ያለባቸው እንደዛ ነው በሰዎች የሐሳብ ልዩነት ደግሞ መቀበል አለባቸው ለምን እኔናት መስልም ለምን እኔ ጋር አልገባም መባባል ስለሌለብን አንድ ነገር ግን ልንገርሽ ክሊር እናርክ እኔ ብዙ ሰማያዊ አንድ ሰው ምን አለኝ መስልሽ አንተ ግን ቁጤኛ ተስለኝም ባለ እኔናት መስልኝም ባለ አይደለሁም እኔንም እንደዛ ይሉኛል ብዙ አይደለሁም ማለት አይመስልኝ እኔም አይመስል እንኳን አንተ እኔም አይመስልኝም ማለት ጤነኛ በማን ኮንቴክስት ጤነኝነት መስፈርቱ ምንድነው ጳውሎስን ምንድነው ጳውሎስን አንተኮ ከብዙ ዕቀተህ የተነሳ አምሮን ታማለላለው ንጉሱ አወራት ስራ ላይ የብዶሽ ብንል ለክርስቶስ ጤነኛ ብንል እናንተ ያለው እና እኔንም አንተ ሰው ወይ ንባብ ቀንስ ጤነኛ አይደለም ምናን ብለውኛል ግን በግልጽ ልናገረው ማልችል እኔ ሰማያዊ የሄድኩባቸው ያየኋቸው የሰማኋቸው ነገሮች አሉ። እነዚህን አልናገራቸው። እነዚህን ስለማልናገራቸው ይሄንን ቶፒክ አሁን አልፈዋለሁ። እሺ ግን ማርያም ይሄንም አግኝታት አይታት በህልም በራይ አግኝታት ታቃለ አይደል? አዎ። ታድለ አግኝታት። እኔ ውድድ ነው ማደርጋት። ለዚህ ነው 1000 ሰው ቢሰድበኝ ምንም የማይሰማ። ምንድን ነበር እሱ ነገር ያየው? አልነግርሽም። አይን ነገር ማስተይ በቃ ናይስ ግን ዩ ላቭ ፎር ሞር ዛን ጂሰስ ኦር እንዴት ነው አታወዳድረው ማለት ነው ቦታ ቦታ ቦታቸው ነው ታንክ ዩ ንጨዋ በጣ ቦታ ቦታ ሁሉም ቦታ ቦታውን ቢሰጥ ቦታ ቦታ ችግር የለብንም እኮ እግዚአብሔር አባለ ቦታ አለው እሱ ጌታ ኢየሱስ ክርስቶስ አለ የጌቶች ጌታ የነገስታት ንጉስ ቦታው አለ ማንንም የማይደርስበት በከምንም ጋር የማይወዳደር ከዛ በኋላ ቅዱሳን አሉ። ቅዱሳን ደግሞ የየራሳቸው ደረጃና ኮከብ አላቸው። ድንግል ማርያም የራሷ ክብር አላት። ያው ከማንም የሚበልጥ ከማንም የሚበልጥ የማይወዳደር ያ እንትን ስላልኩ እና ደግሞ ልትናገሪው ማትችው ነገር ስለሆነ ይሄን አሁን እዚህ ጋር ተከራክረን ግርግርም አይደለም ኖርማል አይደል ያካሄድ ነው ውይይት ነው ያደረግነው ያ ግን ትጸልያለች አትጸልይም ብለን ሪዘርቬሽን አለኝ እኔ ሪዘርቬሽን አለኝ አንተ ዩ ፊል ኢት ሰው እንደምነት ይሁንልህ እንተውና ናይስ ወደሚቀጥለው እንሄዳለን ኦኬ በጣም በታላቅ አክብሮት እኔ ኢኩመኒስት አይደለሁም ክርስቲያን ነኝ ኢኩመኒዝም እኔ የተረዳሁበት መንገድ እና ያለው የተረዳሁበት መንገድ የሶስቱ ሃይማኖቶች የሚገናኙበትና የሚወያዩ በዛ ሴንስ ብቻ ነው እናንተ ባላችሁት ባለፈ መንገድ በሱ አይደለም ማየው እኔ ኢኩመኒስት አይደለሁ ክርስቲያን ነኝ ለሁሉም ግን አክብሮታለኝ እሺ ወዳጅዬ እኔ በጣም ነው ማከብረው ታውቃለህ እኔ በጣም ነው ማከብረው እና አሁን ያደረግነው የሐሳብ ፍጭት ሁሉም ቢፋጭ ጥሩ ነው ግን ወደ መጠላላት ወደ መደባደብ አንሂድ መጽሐፍ ቅዱስ ራሱ የሰጠን እንትን አለኮ ሁሉም ባመነበት ደረጃ ይመላለስ በጣም ጥልቅ ነው መንፈሳዊ ዓለም በአይናችን ከምናየው ይበልጥ ስለዚህ ሁሉም በተረዳበት ይመላለስ እንጂ ማንም ላይ ድንጋይ አይወርውር ኦርቶዶክስ ቢሆን ካቶሊክ ቢሆን ፕሮቴስታንት ቢሆን ወንጌላማይም ቢሆን የታዘዘው ነገር ምንድነው እርስ በርሳችሁ ትዋደዱ ዘንድ ትዛዝ ይችላል አለ እንጂ ተነካከሱ አላለም አንዱ ባንዱ ሐሳብ በደካማው ሐሳብ አትፍረዱ ነው ያለው ወንጌል ኢቭን ለጣውት የተሰዋን ምግብ በመብላት ስጋን በመብላት አንዱ መብላት ችግር የለም የሚል ከሆነ አንዱ ደግሞ መብላት የለብኝም የሚል ከሆነ የሚበላው እግዚአብሔርን አመስግኖ ይበላል የሚተው ለእግዚአብሔር ሲል ይተዋል ሁለቱንም እግዚአብሔር ስለተቀበላችሁ አንዳችሁ አንዳችሁን አትክሰሱ ነው የሚለው እና እኛ በመንደር ምን ኖር ሰዎች
بزي حساب لاي استير انديال تشو داجين انديال بلن ان فرارج بقى اندو منيا غلصوش نن سو بناورالتنا بيسماو يميودون سايون ينيغرن يالنو ማንንም ያልጠየቀንን ዲፕሊ ውስጣችንን እናምንበትን ነገር አውጥተን ነው የተናገርነው እና ሄ ሪስፔክት ይደረጋል አይደል በጣም ቴንክ ዩ አይ ሪሊ ላቭ ዩ ኤንድ ሪስፔክት ዩ እነሱ ማሰያ ሰጪዎችም ባይሰዳደቡ እኛንም ባይሰዳደቡ ስለ ክርስቶስ ይያወሩ በመሰዳደብ ልክ እዚህ ጋር ማያቸው ነው መሰለኝ አትሳደቡ ከታቻው ኮሜንት ናንተ አትሳደቡ ያ ዋ ያው ነግር ያለው ስድብ ደሞ የዲያብሎስ ነው አይደል ያውሬው ነው አ እኔ እብድ ነኝ ቋጭ ለኝ እሺ ቴንክ ዩ ቬሪ ማች ተመልካቾቼ በዛሬው ዕለት ከዶክተር ወዳጄነህ ማህረነ ጋር ያደረግንላችሁ ጣፋጭ ወግ እውነትም ጣፋጭ እንደሆነ አስባለሁኝ ማል ላይ ያው እንደ ልማዴ ኢንተራፕት ያደረኩኝ ሐሳቦችን አቆራርጬ ከሆነ ይቅርታ ጠይቃለሁ ለማሻሻል ሞክራለሁ በሚቀጥለው ክፍል 2 ፕሮግራም ይዘንላችሁ እንቀርባለን ለዛሬ ግን አብራችሁን ስለቆያችሁ በጣም አመሰግናለሁ በፍቅር እንመላለስ